ሰላም የጂኦስፓሻል ቲዩብ ቤተሰቦች እንደምን አላችሁ? ዛሬ በፍሬሽማን ጂኦግራፊ ምዕራፍ 5 ክፍል 2 በስፓሾ ቴምፖራል ፓተርንስ ኤንድ ዲስትሪቢዩሽን ኦፍ ቴምፕሬቸር ኤንድ ሬንፎል ኢን ኢትዮጵያ የሚል ርዕስ የምናይ ይሆናል። እንደተለመደው ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ጥያቄ ካላችሁ በኮሜንት ቦክስ ወይም በቴሌግራም ቻናል በኩል ልታደርሱን ትችላላችሁ። እንግዲህ የዛሬውን ትምህርት ስናይ ምዕራፍ 5 የሚለው ክላይሜት ኦፍ ኢትዮጵያ ኤንድ ዘ ሆርን የኢትዮጵያና የአፍሪካ ጋንድ የአየር ንብረት ሁኔታ ምን ይመስላል የሚለውን ጀምረናል። ዛሬ በክፍል 2 ደግሞ የምናየው በኢትዮጵያ የሚገኘው የሙቀትና የዝናብ መጠን በቦታና በጊዜ ያለውን ስርጭት የምናይ ይሆናል። ይሄ ማለት ስፓሾ ቴምፖራል ፓተርንስ ኤንድ ዲስትሪቢዩሽን ኦፍ ቴምፕሬቸር ኤንድ ሬንፎል ኢን ኢትዮጵያ ማለት ስፓሻል የሚያሳየው ቦታን ነው፣ ቴምፖራል ታይምን የሚያሳይ ነው፣ ፓተርን እና ዲስትሪቢዩሽኑን የምናይ ይሆናል። እንጀምር። The first one is a spatio-temporal distribution of temperature. We give a special emphasis for temperature distribution over space and time. So the distribution of temperature and rainfall is highly determined by controls. The controls may be latitude, the distribution of ocean and land mass. There are different controls. You can have a look in part 1. So the spatial distribution of temperature in Ethiopia is primarily determined by altitude and latitude. በኢትዮጵያ ውስጥ ያለው የሙቀት ሁኔታ በበላይነት ወይም በብዛት በስፔስ ወይም በቦታ የሚወሰነው ያ ቦታ ባለው የላቲቲዩድ እና አልቲቲዩድ እና ላቲቲዩድ ምክንያት ነው። አልቲቲዩድ ማለት ከባህር ጠለል በላይ ያለው ከፍታ ነው። ከፍታ ሲጨምር ሙቀት ይቀንሳል፣ ከፍታ ሲጨምር የዝናብ መጠን ይጨምራል ካል በአንድ ቦታ ያለው ከፍታ ያለውን የሙቀት መጠን ይወስናል ማለት ነው። ሁለተኛው ላቲቲዩድን በተመለከተ ላቲቲዩድ ከምድር ወገብ ያለው ርቀት ማለት ነው። ከምድር ወገብ እየራቅን ስንሄድ ከፀሐይ ወደ መሬት የሚለቀቀው ጨረር በ90 ዲግሪ እና ስላንቲንግ በሆነ መልኩ ሲደርስ በምድር ወገብ አካባቢ ያሉ ቦታዎች ከፍተኛ ሙቀት ያገኛሉ። እንዲሁም ወደ ዋልታዎች አካባቢ የፀሐይ ብርሃን ወይም ጨረሩ በተንጋደደ መልክ ስለሚያልፍና ብዙ የህዋ ክፍልን አልፎ ስለሚሄድ የሚደርሰው የሙቀት መጠን አናሳ ስለሚሆን እነዚህ ሁለት ዲተርሚናንት ፋክተሮች ናቸው። ስለዚህ ኢትዮጵያ ውስጥ ያለውን የሙቀት መጠንን ለመወሰን ሁለት ነገሮችን ግንዛቤ ውስጥ እናስገባለን። አንደኛው አልቲቲዩድ ወይም ከባህር ጠለል በላይ ያለው ነው። ሁለተኛ ደግሞ ላቲቲዩድ ከምድር ወገብ ያለውን ርቀት ኮንሲደር እናደርጋለን። Even though our country Ethiopia is located close to equator, area with close to equator is a zone of maximum insolation or a maximum incoming solar radiation. It is a highland country, tropical temperate, confined to a lower altitude areas or periphery and modified to the central highland. Therefore, it doesn't have full spatial coverage. ምንም እንኳ ሀገራችን ኢትዮጵያ በምድር ወገብ አካባቢ የምትገኝ ብትሆንም የምድር ወገብ አካባቢ የሚገኙ ሀገሮች ከፍተኛ የሆነ የሙቀት መጠን ቢኖራቸውም ኢትዮጵያ ደግሞ ተራራማ ሀገር ነች እያልን እንጠራለን። ተራራማ ሲሆን ደግሞ ሙቀትና የዝናብ መጠን ዲተርሚን ስለሚደረጉ ኢትዮጵያ ባላት ከፍታ ወይም ባላት ተራራ ምክንያት ቴምፕሬት ታይፕ ኦፍ ክላይሜት እንዲኖራት ትሮፒካል ሳይሆን ወይም የሀሩር አየር ንብረት ክልል ብቻ ሳይሆን ቴምፕሬት ታይፕ ኦፍ ክላይሜት እንዲኖራትን ምክንያት ሆኗል ማለት ነው። ያ ማለት በፐሪፌሪ ወይም በኢትዮጵያ ጠርዝ ዝቅተኛ ቦታዎች በሶማሌ፣ በአፋር፣ በጋምቤላ ዝቅተኛ ቦታዎች አካባቢ ስንሄድ እንዲሁም በሱዳን ድንበር አካባቢ ስንሄድ በጣም ዝቅተኛ ቦታዎች ናቸው። እነዚህ አካባቢዎች ከፍተኛ የሆነ ሙቀት መጠን አላቸው። ነገር ግን ወደ መካከለኛ የኢትዮጵያ ክፍል ስንመጣ የሙቀቱ መጠን እየቀነሰ ይመጣል እንደማለት ነው። So as far as altitude is concerned, altitude is an important element in determining temperature of Ethiopia and the whole. ከባህር ጠለል በላይ ያለውን ከፍታ በኢትዮጵያ ውስጥና በአፍሪካ ቀንድ አካባቢ ያለውን የሙቀት መጠን የሚቆጣጠር ዋነኛ ሁነት ነው እንደማለት ነው። ይህ አልቲቲዩድ ከሁሉም በተለየ ከፍተኛ የሆነ ተጽዕኖ አለው። ከዚህ ቀጥሎ ደግሞ ላቲቲዩድ፣ ሂዩሚዲቲ እና ዊንድ ወይም ነፋሶች with a varying magnitude have also significant impact on temperature conditions in Ethiopia. እነዚህ ላቲቲዩድ ከምድር ወገብ ያለው ርቀት፣ በአንድ አካባቢ ያለው እርጥበት፣
በዛ አካባቢ ያለው ንፋስ እያንዳንዱ በተለያየ መጠን በኢትዮጵያ ውስጥ ያለው ሙቀት በተወሰነ መጠን ወይም በተለያየ ደረጃ ኢንፍሉዌንስ ያደርጋሉ፣ ተጽዕኖ ያሳድራሉ። ለምሳሌ ከምድር ወገብ እየራቅነ ስንሄድ ከፀሐይ የሚለቀቀው ጨረር ስላንቲንግ ስለሚሆን ዲፔንዲንግ ኦን ሲዝን የሙቀት መጠን እንዲቀንስ፣ ወደ ምድር ወገብ አካባቢ ወደ ታች ወደ ደቡብ ኢትዮጵያ ወደ ሞያሌ አካባቢ ስንሄድ ደግሞ ሙቀቱ መጠን እና ሂዩሚዲቲው የሚጨምርበት አግባብ አለ ማለት ነው። ስለዚህ አልቲቲዩድም ላቲቲዩድም ሂዩሚዲቲም ዊንድም እነዚህ የሙቀት መጠን ከፍ እንዲል ወይም እንዲቀንስ ምክንያቶች ናቸው። therefore temperature decrease towards interior highland። ስለዚህ በኢትዮጵያ ከአፋርም ተነስታችሁ ከሶማሌም ተነስተን ከጋምቤላም ተነስተን ወደ መካከለኛው የኢትዮጵያ ክፍል ስንገባ ከፍታ እየጨመረ ስለሚሄድ ከፍታ ከመጨመሩ ጋር ተያይዞ ያለው የሙቀት መጠን እየቀነሰ ይሄዳል። ስለዚህ ቴምፕሬቸር ዲክሪስ towards the interior highlands of Ethiopia። in Ethiopia በሀገራችን ኢትዮጵያ when you are moving to Bale mountain or Ras Dashen it experience lower mean annual temperature, whereas to the reverse when we move from the highland of Ethiopia towards the lowland areas to Afar and Somali or to Moyale or somewhere in Matama area, there is high mean maximum temperature is recorded። እንደምታውቁት በባሌ ማውንቴን አማካኝ አመታዊ የሙቀት መጠን ዝቅተኛ ሲሆን በአፋር ዲፕሬሽን አካባቢ ስትሄዱ ደግሞ ሚን ማክሲመም ቴምፕሬቸሩ ሃይ ነው ወይም አማካኝ የሙቀት መጠኑ ከፍተኛ ነው ማለት ነው። ያ ማለት ከፍታ ሲቀንስ ሙቀት ይጨምራል፣ ከፍታ ሲጨምር ሙቀት ይቀንሳል ማለት ነው። እዚህ ጋር አንድ ቴብል አለ። ይህን ቴብል ለማስረዳት የኢትዮጵያን መልክዓ ምድራዊ አቀማመጥ በአምስት እንከፍለዋለን። ይህም በአምስት ከከፈልን በኋላ በረሃ፣ ቆላ፣ ወይና ደጋ፣ ደጋና ውርጭ ብለን ትራዲሽናል አግሮ ኢኮሎጂካል ዞኖች አሉ። እነዚህ ትራዲሽናል አግሮ ኢኮሎጂካል ዞኖች በኢትዮጵያ ውስጥ ያሉ ቦታዎች ከባህር ጠለል በላይ ያላቸው ከፍታ ከ500 ሜትር በታች ከሆነ እና የሙቀት መጠናቸው አመታዊ የሙቀት መጠናቸው ከ25 ዲግሪ ሴንቲግሬድ በላይ ከሆነ ሆት ወይም በረሃ ብለን እንጠራቸዋለን። ከ500 ሜትር እስከ 1500 ሜትር ከባህር ጠለል በላይ ኖሯቸው የሙቀት መጠናቸው በአመት ከ20 እስከ 25 ዲግሪ ሴንቲግሬድ ሪከርድ ከሆነ ዋርም ቴምፕሬት ወይም ቆላ ብለን እንጠራቸዋለን። ከ1500 ሜትር እስከ 2300 ሜትር ሆኖ የሙቀቱ መጠን በአመት ከ15 እስከ 20 ዲግሪ ሴንቲግሬድ ከሆነ ቴምፕሬት ወይም ወይና ደጋ እንላለን። ከ2300 ሜትር እስከ 3300 ሜትር እና የሙቀቱ መጠን በአመት ከ10 እስከ 15 ዲግሪ ሴልሺየስ ከሆነና ከሆነ ኩል ቴምፕሬት ወይም ደጋ እንላለን። ከዚህ ከ3300 ሜትር በላይ ከሆነ የሙቀት መጠኑ ከ10 እና ከ10 ዲግሪ ሴንቲግሬድ በታች ይሆናል። ይሄን አካባቢ ውርጭ ብለን እንጠራለን። ስለዚህ ሀገራችን ኢትዮጵያ አግሮ ኢኮሎጂካሉን በአምስት እንከፍላለን። እነዚህ ናቸው። የሙቀት መጠናቸው ሬንጁ ይሄ ነው። የአልቲቲዩድ ሬንጁ ይሄ ነው ማለት ነው። የቀደሙ እንግዲህ በስፓሻል ዲስትሪቢዩሽን ቦታን በሎኬሽኑ ወይም በመገኛው መሰረት በማድረግ አፋር የመሀለኛው የኢትዮጵያ ክፍል ምን አይነት የሙቀት ዲስትሪቢዩሽን ወይም ስርጭት አለው የሚለውን አይተናል። አሁን ደግሞ ቴምፖራል ዲስትሪቢዩሽን ኦፍ ኢትዮጵያን ቴምፕሬቸር የሚለው ቴምፖራል ከታይም ጋር ወይም ከጊዜ ጋር የተሳሰረ ነው። እንደምታውቁት in our country Ethiopia we have 4 seasons. The first one is summer, winter, autumn and spring. ጸደይ፣ መጸው፣ በጋና ክረምት ብለን የምንጠራቸው ወቅቶች አሉ። ከነዚህ ወቅቶች ጋር ተያይዞ የሙቀቱ መጠን ይለያያል። is characterized by extremes which primarily controlled by latitude and cloud cover። እንግዲህ እዚህ ጋር ቀደምም ተነግረናል። ላቲቲዩድ አንዱ ፋክተር ነው፣ ክላውድ ከቨር ሌላኛው ፋክተር ነው። ኢን ትሮፒካል ዞን ተብሎ የሚጠራው ባይዘው ከምድር ወገብ ከ0 እስከ 23.1 ዲግሪ ሰሜንና ደቡብ ያለው ትሮፒካል ዞን ተብሎ ይጠራል። ስለዚህ ኢን ትሮፒካል ዞን the daily range of temperature is higher and the annual range is smaller።
በትሮፒካል ወይም በሐሩር ክልል በሐሩር የአየር ንብረት ክልል ብለን በምንጠራው ዴይሊ ሬንጅ ኦፍ ቴምፕሬቸር ማለት የቀኑ የሙቀት ልዩነት በቀን ውስጥ የሚመዘገበው ከፍተኛ ሙቀት ሲቀነስ ዝቅተኛ ሙቀት አድርገን የምናገኘው ይሄ ከፍተኛ ሲሆን በአመቱ ውስጥ ያለው ደግሞ ኮልደስት መንዝ ሆተስት መንዝ ማይነስ ኮልደስት መንዝ ነው። ይሄን ስናደርግ ደግሞ ይሄኛው ዝቅተኛ ነው የት ትሮፒካል ዞን ምክንያቱም አመቱን በሙሉ amount of incoming solar radiation high ስለሆነ since some parts experience temperate climate the reverse is true ቀደም እንደነገርኳችሁ ቴምፕሬት የምንለው የደጋውን ወይና ደጋውና ደጋውን አካባቢ ስለሆነ ይሄ the reverse is true ይሄ ሁሉ ጊዜ እኩል ወይም ተመሳሳይ አይደለም በትሮፒካል ዞን ያለው ባህሪ የዴይሊ ሬንጁ ከፍተኛ መሆንና አኑዋል ሬንጁ ዝቅተኛ መሆን በቴምፕሬት ዞን ሁሉ ጊዜ ተመሳሳይ አይደለም places in tropics also experience air free from frost small change in solar intensity because change in solar angle is minimal በትሮፒካል ዞን ወይም በሐሩር ክልል ውስጥ በመንለው ፍሮስት የለም የበረዶ ክምችት አይኖርም ይሄ እንደ ሎጂክ ነው ምክንያቱም the sun is overhead perpendicular to the ground and high incoming solar radiation is available there is no the existence of frost በረዶ አይጋግርም በምድር ወገብ አካባቢ ነገር ግን በአንዳንድ ከፍተኛ ቦታዎች ከአልቲቲዩድ ጋር ተያይዞ ራስታሽን ብትሄዱ ወይም ኪሊማንጃሮ ላይ ብትሄዱ ፍሮስት ልታገኙ ትችላላችሁ ማለት ነው therefore in Ethiopia the daily temperature are more extreme than its annual average ኢትዮጵያ ላይ ስትመጡ በቀን ላይ ያለው የሙቀት ልዩነት አመታዊ ካለው የሙቀት ልዩነት ጋር ሲነጻጸር በቀን ላይ ያለው ኤክስትሪም ነው አመታዊ የሙቀት ልዩነቱ ግን ያን ያክል የተጋነነ አይደለም temperature is higher during in daytime in some places and considerably reduced at night resulting in maximum difference in daily ranges ቴምፕሬቸሩ በቀን ላይ ከፍተኛ ይሆናል በአንጻሩ በምሽት ደግሞ ዝቅተኛ የሚሆንበት አግባብ አለ on average in lowlands of Ethiopia when we are moving from the highlands of Ethiopia towards Afar or Somali or when we are moving to Metemma in lowland areas daily maximum temperature varies greater than 40 degrees Celsius and it ranges between about 10 degrees centigrade to 15 degrees centigrade in the highlands of Ethiopia ይህም ባጭሩ ለማስረዳት በኢትዮጵያ ዝቅተኛ ቦታዎች የቀኑ ከፍተኛ ሙቀት ከ37 ዲግሪ ሴንቲግሬድ በላይ የሚሆንባቸው ቦታዎች አሉ የት በኢትዮጵያ ዝቅተኛ ቦታዎች ከዚህ በተቃራኒ በኢትዮጵያ ከፍተኛ ቦታዎች ስንመጣ ደግሞ ከ10 እስከ 15 ዲግሪ ሴንቲግሬድ ሙቀት ይኖራል ይሄ የሚያመለክተው በኢትዮጵያ ዳይቨርስ የሆነ ቶፖግራፊክ ስትራክቸር መኖሩን ያሳያል However, in both highland and lowland, the monthly average variation is minimal and the annual range of temperature is small. በሁለቱም በኢትዮጵያ ከፍተኛ ቦታዎችም ይሁን በኢትዮጵያ ዝቅተኛ ቦታዎች መንዝሊ አቨሬጅ ቴምፕሬቸሩ ዝቅተኛ ነው ከዛ በተጨማሪ ደግሞ አኑዋል ሬንጅ ኦፍ ቴምፕሬቸሩ አናሳ ነው ወይም ዝቅተኛ ነው ማለት ነው መንዝሊ አቨሬጅ የምንለው የወሮቹን ደምረን ለወሮቹ ብዛት ስናካፍል ነው አኑዋል ሬንጅ የሚባለው ደግሞ የአመቱን ከፍተኛ ሙቀት ከዝቅተኛ ሙቀቱ ስንቀንስ የምናገኘው ነው there is seasonal temperature variation በክረምትና በበጋ ያለው የሙቀት መጠን እኩል አይደለም ስለዚህ ወቅትን ጠብቆ የሙቀት ልዩነት ኢትዮጵያ ውስጥ የተለመደ ነው in Ethiopia high temperature recorded between March to June ኢትዮጵያ ውስጥ ከፍተኛ ሙቀት የሚመዘገበው ከሚያዝያ እስከ ሰኔ ባለው ሲሆን ዝቅተኛ ሙቀት የሚመዘገበው ደግሞ ኖቬምበር እስከ ፌብሩዋሪ ነው ከህዳር ታህሳስ አካባቢ ከፍተኛ ዝቅተኛ የሆነ ሙቀት የሚመዘገብበት ወቅት ነው ስለዚህ ሲዝንን ጠብቆ ሙቀት የሚጨምርበትና የሚቀንስበት አግባብ ኢትዮጵያ ውስጥ አለ ማለት ነው ጠቅላላ ስናደርግ የኢትዮጵያ ቶፖግራፊ እንደምታዩት የኢትዮጵያ ቶፖግራፊ ነው ይሄ አፋር ዲፕሬሽን አካባቢ
ዲስትሪቢዩሽን አጠራርገን ለማየት እንሞክራለን። the rainfall በኢትዮጵያ ውስጥ ያለው የዝናብ መጠንና ስርጭት የሚወሰነው ምንድነው የሚለውን ዲፋይን ስናደርግ ሁለት ዓለም አቀፍ አንደኛው ዌስተርሊስ የሚባል ንፋስ አለ ወይም ኢኳቶሪያል ዌስተርሊስ ከምድር ወገብ በስተምዕራብ የሚነሳ ነው። ሁለተኛው ደግሞ ኢስተርሊስ የሚባሉ አሉ። እነዚህ ንፋሶች የሚገናኙበት ቦታ ኢንተርትሮፒካል ኮንቨርጀንስ ዞን ተብሎ ይጠራል። the convergence of north-east trade winds and equatorial westerlies forms the intertropical convergence zone which is a low pressure zone. ይሄ ኢንተርትሮፒካል ኮንቨርጀንስ ዞን ማለት ይሄኛው ንፋስ እና ይሄኛው ንፋስ ኮንቨርጅ የሚያደርጉበት የሚጋጩበት ቦታ ነው። ስለዚህ ይሄ ሎ ፕሬሸር ዞን ይፈጥራል። ሁልጊዜ ንፋስ የሚነፍሰው ከሃይ ፕሬሸር ወደ ሎ ፕሬሸር ሴል ነው። ስለዚህ ይሄ ITCZ ወይም ኢንተርትሮፒካል ኮንቨርጀንስ ዞን ብለን የምንጠራው ሎ ፕሬሸር ዝቅተኛ ግፊት የሚፈጠርበት ነው። ይሄ ዝቅተኛ ግፊት የሚፈጠረው ደግሞ ፀሐይ ባለችበት ሳይድ ነው። ፀሐይ ከምድር ወገብ በስተሰሜን ስትኖር ይሄ ኢንተርትሮፒካል ኮንቨርጀንስ ዞን ከምድር ወገብ በስተሰሜን ይሆንና ሙቀት ሲጨምር ግፊት ይቀንሳል። ስለዚህ ከዛ አካባቢ ሎ ፕሬሸር ይፈጠራል። በተቃራኒው ከደቡብ ንፍቀ ክበብ ንፋስ ወደ ሎ ፕሬሸር ሴል ሙቭ ያደርጋል። the interannual oscillation of the surface position of intertropical zone causes variation in the wind flow pattern over Ethiopia and the whole. ይሄ ኢንተርትሮፒካል ዞን ከሙቀት ወይም ከፀሐይ መሬት በፀሐይ ዙሪያ ከምታደርገው እንቅስቃሴ ጋር በተያያዘ ወደ ሰሜን ወደ ደቡብ ሙቭ ያደርጋል። በዚህ ጊዜ ሎ ፕሬሸር ሴል ፀሐይ ባለችበት አካባቢ ስለሚፈጠር ከዚህ ጋር ተያይዞ የሚፈጠር ነው። ይሄን አንድ በአንድ እናያለን። following the position of the overhead of the sun ITCZ shift north and south of the equator. እንግዲህ ፀሐይ በምድር ወገብ በስተሰሜን በካንሰር መስመር ስትውል በካፕሪኮርን መስመር በስተደቡብ ስትውል የሚፈጠር ነው። ለምሳሌ ፀሐይ ከምድር ወገብ በስተሰሜን በካንሰር መስመር ላይ ብትሆን ከፍተኛ ግፊት ከተቃራኒው በደቡብ ንፍቀ ክበብ ይፈጠርና ነፋስ ከደቡብ ንፍቀ ክበብ ወደ ሰሜን ንፍቀ ክበብ ይነፍሳል። በተቃራኒው ፀሐይ ከምድር ወገብ በስተደቡብ በካፕሪኮርን መስመር ብትሆን ነፋስ ከሰሜን ወደ ደቡብ ሙቭ ያደርጋል። ምክንያቱም ኢንተርትሮፒካል ኮንቨርጀንስ ዞን የሚፈጠረው ከፀሐይ ሙቭመንት ወይም ከፀሐይ አፓረንት ሙቭመንት ጋር ተያይዞ ነው። this is the intertropical convergence zone. This is ITCZ when the sun is overhead north of the equator. So low pressure cell is found north of the equator and high pressure cell is found at Atlantic and Indian Ocean. So the wind that is originated from Atlantic Ocean move to the parts of Ethiopia, and the wind that is originated from Atlantic Ocean carry large amount of moisture and enter or penetrate to the parts of Ethiopia. Due to this reason, within July within Ethiopia there is summer. To the reverse, during January the sun is overhead south of the equator and high pressure cell is found north of the equator. Low pressure cell is found with the apparent movement of the sun. So the wind that is originated from the Asian landmass penetrated to Ethiopia and there is a drain gift. እንግዲህ እዚህ ጋር በክረምት ወይም በሐምሌ በነሐሴ አካባቢ ከፍተኛ ግፊት ከደቡብ ንፍቀ ክበብ ይፈጠርና ዝቅተኛ ግፊት በሰሜን ንፍቀ ክበብ ይፈጠራል። በዚህ ጊዜ ከአትላንቲክ ውቅያኖስ የሚገኘው የጊኒ ሞንሱን ወይም ኢኳቶሪያል ዌስተርሊስ የሚባለው ከዚህ እርጥበት አዝሎ ወደ ኢትዮጵያ ይገባል። ከህንድ ውቅያኖስ የሚነሳው ደግሞ ሳውዝ ኢስተርሊስ የሚባሉት ነፋሶች ከዚህ ተነስተው ወደዚህ ሙቭ ያደርጋሉ። ስለዚህ በኢትዮጵያ ክረምት ይሆናል ማለት ነው። በተቃራኒው ፀሐይ ከምድር ወገብ በስተ ደቡብ ስትሆን እዚህ አካባቢ ዝቅተኛ ግፊት ይፈጠራል። ከፍተኛ ግፊት እዚህ ኤሲያን ካንትሪ አካባቢ ይፈጠርና ከዚህ ተነስቶ ነፋስ ደረቅ ነፋስ ወደ ኢትዮጵያ ይገባል። ከቀይ ባህር አካባቢ የተወሰነ እርጥበት አዘል ነፋስ ይገባና አፋር አካባቢ በዚህ በኢትዮጵያ በጋ በሚሆንበት ጊዜ ይጥላል።
ሌላው ቀሪው የኢትዮጵያ ክፍል ደግሞ ደረቅና ፀሐያማ የሚሆንበት ሁኔታ አለ ማለት ነው። However, this winds decrease the length of rainy season and the magnitude of the line of the shift. The shift takes place when the trade winds from northeast retreat, giving a space for equatorial westerlies. ከምድር ወገብ በስተሰሜን ITCZ ወይም lower pressure cell ሲፈጠርና ሃይ ፕሬሸር ሴል ከደቡብ ሲፈጠር ሙቭ ያደርጋል ማለት ነው። በዚህ ጊዜ ክረምትና በጋ በዚህ መልክ ነው የሚፈጠሩት። This development mainly happen in July in Ethiopia and the Horn causes variability and seasonality. The intertropical convergence zone shift toward the south of equator, the Tropic of Capricorn, in January. During this period, the northeast trade wind carry non-moist laden dominates the region. ይህን ባጭሩ ለማስረዳት ፀሐይ ከምድር ወገብ በስተሰሜን በምትሆንበት ጊዜ በዚህ አካባቢ ዝቅተኛ ግፊት ይፈጠራል። በተቃራኒው በትሮፒክ ኦፍ ካፕሪኮርን እዚህ አካባቢ ከፍተኛ ግፊት ይፈጠራል። ንፋሱ ጊዜ ከከፍተኛ ግፊት ወደ ዝቅተኛ ግፊት ስለሚነፍስ ከዚህ አካባቢ ወደ ኢትዮጵያ ከዚህ አካባቢ ወደ ኢትዮጵያ እርጥበት ያዘለ ነፋስ ይገባና ኢትዮጵያ ውስጥ ክረምት ይሆናል። በተቃራኒው በጃንዋሪ ፀሐይ በምድር ወገብ በስተደቡብ ትሆናለች። በዚህ አካባቢ ዝቅተኛ ግፊት ይፈጠራል። በተቃራኒው ከላይ ከፍተኛ ግፊት ይፈጠርና ነፋስ ከዚህ ከአረብ ሀገሮች ከኤሲያ ወደ ኢትዮጵያ ይገባል። ከህንድ ውቅያኖስ አካባቢ የተወሰነ እርጥበት ይዞ ወደ ኢትዮጵያ ቢገባም የኢትዮጵያን ከፍተኛ ቦታዎች አልፎ መሄድ አይችልም። በአፋር አካባቢ በጃንዋሪ ጊዜ የተወሰነ ዝናብ ይሰጣል። የቀረው የኢትዮጵያ ቀንድና የኢትዮጵያ ክፍል ደረቅ ይሆናል ማለት ነው። አፋር and the parts of Eritrean coastal area experience rainfall እንደነገርኳቸው ነው። የአፋርና የኤርትራ ኮስታል ኤሪያ ወይም የባህር ዳርቻዎች የተወሰነ ዝናብ ያገኛሉ። following the directness of the sun in March and September around the equator, the ITCZ shift towards equator. እንግዲህ በማርች እና በሴፕቴምበር አካባቢ ይሄ ኢንተርትሮፒካል ኮንቨርጀንስ ዞን ብለን የምንጠራው ወደ ምድር ወገብ አካባቢ ሽፍት ያደርጋል። seasonal or temporal variabilities. The seasonal and annual rainfall variation are resulting the microscale pressure system which are related to change in the pressure systems. The temporal variability of rainfall are characterized by 1. Summer, June, July, August. እንግዲህ seasonal or temporal variability የምንለው seasonal ወቅት ማለት ነው። temporal ማለት ታይም ነው። ስለዚህ በኢትዮጵያ ውስጥ ያለው የዝናብ መጠን በክረምት በበጋ በመጸውና በጸደይ ጊዜ እኩል አይደለም። ይሄንን ነው የመጀመሪያው ሰመር ወይም ክረምት ነው። ክረምት ብለን የምንጠራው ሰኔ፣ ሐምሌና ነሐሴን ሶስቱን ወር ሜን ሊንጠራለን እንጂ እስከ መስከረም አጋማሽ ይዘልቃል። from mid June to mid September majority of the Ethiopian region except the lowlands in Afar and southeast receive rainfall during the summer season as the sun overhead north of the equator. ቅድም እንደነገርኳችሁ ፀሐይ ከምድር ወገብ በስተሰሜን ስትሆን ዝቅተኛ ግፊት ስለሚፈጠር በኢኳቶሪያል ዌስተርሊስ እና በሳውዝ ኢስተርሊስ ምክንያት አብዛኛው የኢትዮጵያ ከፍተኛ ቦታዎች ዝናብ ያገኛሉ። በዚህም ምክንያት ክረምት ተብሎ ይጠራል። በክረምት ጊዜ ዝናብ የማያገኙት የአፋር ዝቅተኛ ቦታዎች፣ የደቡብ ምስራቅ ዝቅተኛ ቦታዎች፣ እነዚህ ሁለቱ በክረምት ጊዜ ዝናብ አያገኙም ማለት ነው። ለኢትዮጵያ ከፍተኛ ቦታዎች ዝናብ መገኘት መንስኤ የሚሆነው ደግሞ ሃይ ፕሬሸር ሴል ዴቨሎፕ ኦን አትላንቲክ ኤንድ ኢንዲያን ኦሽን around the Tropic of Capricorn. Although the Atlantic contributes a lot, the Indian Ocean is also a source of rainfall. በዚህ ጊዜ ከፍተኛ ግፊት ከአትላንቲክ ውቅያኖስ እና ከህንድ ውቅያኖስ ይፈጠራል። ከአትላንቲክ ውቅያኖስ ከሚነሳው ንፋስ ኢኳቶሪያል ዌስተርሊ ይባላል። ከህንድ ውቅያኖስ የሚነሳው ደግሞ ሳውዝ ኢስተርሊስ ይባላሉ። ከፍተኛ የሆነ እርጥበት ይዞ የሚመጣው ከአትላንቲክ ውቅያኖስ የሚነሳው ኢኳቶሪያል ዌስተርሊስ ሲሆን ይሄ ለኢትዮጵያ ክረምት ከፍተኛ አስተዋጽኦ አለው። ነገር ግን ከህንድ ውቅያኖስ የሚነሳው ሳውዝ ኢስተርሊስም በኢትዮጵያ ክረምት የራሱን የሆነ አስተዋጽኦ አለው። During this season, Ethiopia and the Horn comes under the influence of the equatorial westerlies or Guinea monsoon. በዚህ ጊዜ ወይም በክረምት ጊዜ አብዛኛው የኢትዮጵያ ክፍል በኢኳቶሪያል ዌስተርሊስ ወይም በጊኒ ሞንሱን እና
በኢስተርሊስ ተጽዕኖ ስር ይወድቃሉ። በዚህ ምክንያት የኢትዮጵያ ከፍተኛ ቦታዎች ከፍተኛ መጠን ያለው ዝናብ ያገኛሉ። ሁለተኛው ኦቶመን ነው። ኦቶመን ብለን የምንጠራው ሴፕቴምበር፣ ኦክቶበር እና ኖቬምበር ነው። እንደምታውቁት ኦቶመን ወይም መጸው ብለን የምንጠራው ነው። ኦቶመን ኢዝ the season of a year between summer and winter በክረምትና በበጋ መካከል ያለው በእኛ መጸው ከመስከረም 26 እስከ ታህሳስ 25 ያለው ነው። ስለዚህ በዚህ ጊዜ ያለው የዝናብ ስርጭት ምን ይመስላል የሚለውን ስናይ the exact position of intertropical convergence zone changes over the course of the year, oscillating across the equator. Then, in autumn, the ITCZ shift towards the equator, weakening the equatorial westerlies. ይሄ ከምድር ወገብ በስተሰሜን የነበረው ወደ ምድር ወገብ እየተጠጋ ስለሚመጣ የነዚህ በክረምት ጊዜ የነበሩ ንፋሶች አቅማቸው እየተዳከመ ስለሚመጣ ወደ ኢትዮጵያ የሚገባው የእርጥበት አዘል ነፋስ ስለሚቀንስ የዝናቡ መጠን እየቀነሰ ይሄዳል። መቼ? ከመስከረም እስከ ህዳር ባለው እየተዳከመ ይሄዳል። በዚህ ጊዜ ያለው የዝናብ ስርጭት ዝቅተኛ ነው። During this season, southeasterlies from Indian Ocean shower lowlands in southern part of Ethiopia. ይሄ እንግዲህ ሳውዝዌስተርሊስ የሚባለው ከህንድ ውቅያኖስ ተነስቶ የሚመጣው ንፋስ አቅሙ ቢዳከምም በደቡብ ምስራቅ የሚገኙ የኢትዮጵያ ዝቅተኛ ቦታዎችን ዝናብ እንዲያገኙ ምክንያት ይሆናሉ። ሶስተኛው ዊንተር ወይም በጋ ብለን የምንጠራው ነው። it ranges from December to February በጋ ብለን የምንጠራው በእኛ ከጥር 26 እስከ መጋቢት 25 አካባቢ ያለው ነው። in winter the overhead of the sun is far south of the equator ከምድር ወገብ እየራቀ የት ይሆናል? እዚህ ካፕሪኮርን መስመር ላይ ይሆናል። በዚህ ጊዜ ከፍተኛ ግፊት ከሰሜን ይፈጠራል። During this season, northeasterly winds originated from the landmass of Asia dominate the landmass of Ethiopia. ምድር የሚነሳው ኖርዝ ኢስተርሊስ የሚባለው ነው። ይህ ኖርዝ ኢስተርሊስ ደረቅ ስለሆነ በኢትዮጵያ በአብዛኛው ክፍል ደረቅ ሁኔታን ይፈጥራል። However, it is no significant coverage compared to the season. The northeasterly wind cross the Red Sea, carry very little moisture and supplies rainy only the upper lowland and Red Sea coastal areas. ያው ከመሬት የሚነሳ ነፋስ ሁልጊዜ ደረቅ ስለሆነ ወደ ኢትዮጵያ የሚገባው የተወሰነ እርጥበት ከቀይ ባህር ይዞ ወደ ኢትዮጵያ ጫፍ ስለሚገባ በቀይ ባህር አካባቢ ያሉ ቦታዎችንና የአፋር ዝቅተኛ ቦታዎችን የተወሰነ ዝናብ በበጋ ጊዜ ያገኛሉ። አራተኛውና መጨረሻው ስፕሪንግ፣ ማርች፣ ኤፕሪል፣ ሜይ በልግ ወይም ጸደይ ብለን የምንጠራው ነው። In this season, the noonday sun is shining directly on the equator while shifting north from south. በዚህ ጊዜ ደግሞ ከካፕሪኮርን መስመር ይሄ ኢንተርትሮፒካል ኮንቨርጀንስ ዞን ወደ ላይ ወደ ምድር ወገብ ይመጣል። The shift of the ITCZ resulting longer days and more direct solar radiation provide warmer weather for the northern world. ወደ ምድር ወገብ ስለሚጠጋ ከፍተኛ ሙቀት ይፈጠራል። In this season, the effect of northeast trade wind becomes weaker. እነዚህ የኖርዝ ኢስት ትሬድ ዊንድ ወይም ከኤሲያ አካባቢ የሚነሱ ንፋሶች አቅማቸው እየተዳከመ የሚያሳድሩት ተጽዕኖም እየቀነሰ ይመጣል። Conversely, the southeasterlies from Indian Ocean provides rain to the highlands of Somalia and the central and southeastern lowlands and the highlands of Ethiopia. በዚህ ጊዜ የተወሰነ ዝናብ ለሶማሌ ሃይላንዶች ወይም ለሶማሌ ከፍተኛ ቦታዎች፣ ለመካከለኛው ኢትዮጵያ በደቡብ ምስራቅ የሚገኙ ዝቅተኛ ቦታዎች የተወሰነ ዝናብ በዚህ በበልግ ጊዜ ዝናብ ያገኛሉ። እንዲሁም የኢትዮጵያ ከፍተኛ ቦታዎችም ብዛት ባይኖረውም ዝናብ ያገኛል በዚህ ወቅት ማለት ነው። Both in space and time we have 4 rainfall regions. እንግዲህ በቦታም በጊዜም 4 የሬንፎል ሪጅኖች አሉን። እነዚህን ለማየት አንደኛው ሰመር ሬንፎል ሪጅን ይባላል። በክረምት ጊዜ ዝናብ የሚያገኙ የኢትዮጵያ ክፍሎች አሉ። Consistent almost all parts of the country except southeastern and northeastern lowland. በክረምት ጊዜ ሁሉም የሀገራችን ክፍል ዝናብ ያገኛል።
ኤክሴፕት ከደቡብ ምስራቅ ዝቅተኛ ቦታዎችና ከሰሜን ምስራቅ ዝቅተኛ ቦታዎች ውስጥ ከሶማሌና ከአፋር ማለት ነው። this region is subdivided into two. ይሄ ሰመር ሬንፎል ሪጅን የሚባለው በሁለት ይከፈላል። አንደኛው ዌት ሰመር ነው፣ ሁለተኛው ድሬይ ሰመር ነው የምንለው። ዌት ሰመር እና ድሬይ ሰመር የምንለው በዝናቡ መጠን ነው። ለምሳሌ በኢትዮጵያ የሚገኙ ቦታዎች በአማካይ ከ1000 ሚሊ ሜትር በላይ ዝናብ የሚያገኙ ከሆነና ቦታቸው በጣም ከፍተኛ አልቲቲዩድ ካላቸው ወይም ከባህር ጠለል በላይ ያላቸው ከፍተኛ ቦታዎች ከሆኑ እንዲሁም በዊንድ ዋርድ ሳይድ የሚገኙ ከሆነ ይሄ ዌት ሰመር ሪጅን እንላቸዋለን። ዊንድ ዋርድ ሳይድ ማለት ንፋሱ በሚመጣበት አቅጣጫ ያለው ዊንድ ዋርድ ሳይድ ይባላል። ከተራራው ጀርባ ያለው ደግሞ ሊዋርድ ሳይድ ተብሎ ይጠራል ማለት ነው። ድሬይ ሰመር የምንለው ደግሞ በኢትዮጵያ ያሉ ቦታዎች ከ800 እስከ 1000 ሚሊ ሜትር ዝናብ የሚያገኙ ከሆነ እነዚህን ድሬይ ሰመር ሪጅን እንላቸዋለን። እነዚህ ቦታዎች ደግሞ በብዛት የሚገኙት በምዕራብ ዝቅተኛ ቦታዎች እና በስምጥ ሸለቆ አካባቢ የሚገኙ ቦታዎች ናቸው። ሁለተኛው ሬንፎል ሪጅን ኦል ይርስ ራውንድ ሬንፎል፣ ይሄኛው በክረምት ብቻ ዝናብ የሚያገኙ ናቸው። ሁለተኛው ደግሞ አመቱን በሙሉ ዝናብ የሚያገኙ ቦታዎች ኢትዮጵያ ውስጥ አሉ። እነዚህ ቦታዎች በኢትዮጵያ በደቡብ ምዕራብ ከፍተኛ ቦታዎች አካባቢ የሚገኙ ናቸው። በአማካኝ የሚያገኙት የዝናብ መጠን ከ1400 እስከ 2200 ሚሊ ሜትር እና ከዛ በላይ በአመት የሚያገኙ ቦታዎች እነዚህ አመቱን በሙሉ ዝናብ የሚያገኙ የኢትዮጵያ ክፍሎች ብለን እንጠራለን። Because of convectional rainfall and summer rainfall, equatorial westerly is called the Guinea monsoon since it is located at the windward side. ምክንያቱም እነዚህ ይህን ያህል ዝናብ የሚያገኙበት ምክንያት አንደኛ ተራራማ ናቸው። ተራራማ ሲሆኑ ደግሞ በተራራ አካባቢ የሚፈጠር ዝናብ አለ። ይሄ ኮንቬክሽናል ሬንፎል የሚባል አለ። ስለዚህ ስለ ኦሮግራፊክ ኮንቬክሽናል እና ሳይክሎኒክ ሌላ ጊዜ እመጣለሁ። ሁለተኛ ደግሞ ከህንድ ውቅያኖስ እና ከአትላንቲክ ውቅያኖስ የሚመጡ ንፋሶች በዚህ አካባቢ ጠንካራ ኢፌክት ስላላቸው ነው። The rainfall duration and amount of rainfall decrease from southward to north and eastward. በእነዚህ ቦታዎች ስንመጣ በኢትዮጵያ ውስጥ የዝናቡ ቆይታና የዝናቡ መጠን ከደቡብ ምዕራብ ኢትዮጵያ ወደ ሰሜን እና ወደ ምስራቁ የኢትዮጵያ ክፍል ስንሄድ የዝናቡ መጠን የዝናቡ ቆይታም እየቀነሰ ይሄዳል። Months in summer gain higher rainfall whereas winter months receive reduced amount. በእነዚህ አካባቢዎች አመቱን በሙሉ ዝናብ በሚያገኙ ቦታዎች በክረምት ጊዜ ከፍተኛ የሆነ ዝናብ ያገኛሉ። ነገር ግን በበጋ ጊዜ የዝናቡ መጠን እየቀነሰ ይሄዳል። ያ ማለት ግን እነዚህ ቦታዎች አመቱን በሙሉ ዝናብ ያገኛሉ የሚለው ኮንክሉዥን ነው። ሶስተኛው ኦቶመን ኤንድ ስፕሪንግ ሬንፎል ሪጅንስ ብለን የምንጠራው በጸደይና በመጸው ወይም በኦቶመን እና በስፕሪንግ ጊዜ ዝናብ የሚያገኙ የኢትዮጵያ ክፍሎች አሉ። እነዚህ በብዛት በኢትዮጵያ ዝቅተኛ ቦታዎች የሚገኙ ሳውዝ ኢስተርን ሎውላንድ የደቡብ ምስራቅ ዝቅተኛ ቦታዎች ናቸው። እነዚህ የሚያገኙት ደግሞ በኖርዝ ኢስተርሊስ አማካኝነት እና በኢኳቶሪያል ዌስተርሊስ አማካኝነት ያገኛሉ። Because of the influence of southeasterly wind from the Indian Ocean, the amount of rainfall they receive become minimal, and the autumn between 60% of the rain and in spring about 40% of rain. እንግዲህ በኦቶምና በስፕሪንግ ጊዜ ዝናብ የሚያገኙ ቦታዎች በመጸው ጊዜ ብለን በምንጠራው ከመስከረም 26 እስከ ታህሳስ 25 60% ዝናብ ያገኛሉ። በስፕሪንግ ወይም በጸደይ ጊዜ ደግሞ 40% የሚሆኑ ዝናብ ያገኛሉ። በዚህ በኦቶምና በስፕሪንግ ጊዜ አመታዊ የዝናቡ መጠን ከ500 ሚሊ ሜትር እስከ ያነሰ እስከ 1000 ሚሊ ሜትር ዝናብ ይኖራል። ዊንተር ሬንፎል ሪጅን የሚባለው ደግሞ በበጋ ጊዜ ዝናብ የሚያገኝ የኢትዮጵያ ክፍል አለ። ኢት ዴቨሎፕ ቢኮዝ ኖርዝ ኢስተርሊ ዊንድ ሪሲቭድ ባይ ዘ ሬድ ሲ ስካርፕመንት ኤንድ ዘ ፓትስ ኦፍ አፋር ሪጅን። ቅድም እንደነገርኳችሁ በዊንተር ጊዜ ከኤዥያ ላንድ ማስ የሚነሳው ለአፋርና በቀይ ባህር አካባቢ ለሚገኙ የተወሰኑ ቦታዎች ዝናብ ይሰጣል ማለት ነው። The next is agroecological zone of Ethiopia based on altitude and climatic condition እንከፍላለን። ያ ማለት
ቦታዎች ባላቸው ከባህር ጠለል ባላቸው ከፍታና ባላቸው የአየር ንብረት ሁኔታ የኢትዮጵያን ቦታዎች በአምስት እንከፍላለን። አንደኛው በረሃ ነው፣ ሁለተኛው ቆላ፣ ሶስተኛው ወይና ደጋ፣ አራተኛው ደጋ፣ የመጨረሻው ውርጭ ይባላል። እነዚህ አግሮ ክላይሜቲክ ዞንስ ወይም አግሮ ኢኮሎጂካል ዞንስ ብለን እንጠራቸዋለን። እነዚህን አንድ በአንድ ይሄ እንደ ማጠቃለያ ቅድም ያየነው ነው። ከበረሃ ብንጀምር አልቲቲዩዱ ከ500 ሜትር በታች ሲሆን ነው። ሚን አኑዋል ሬንፎሉ ከ200 ሚሊ ሜትር በታች ሲሆን ነው። ሌንግዝ ኦፍ ግሮዊንግ ፔሪዱ ከ0 እስከ 45 ቀን ሲሆን ነው። ሚን አኑዋል ቴምፕሬቸሩ ደግሞ ከ27.5 ዲግሪ ሴንቲግሬድ በላይ ነው። ኢትዮጵያ ውስጥ በረሃ ተብሎ የሚጠራው ይህን ያህል ፐርሰንት ኤሪያ ከቨሬጅ አለው ማለት ነው። ውርጭ ከ3200 ሜትር ከፍታ በላይ ያላቸው የዝናብ መጠን ከ900 እስከ 2200፣ ሌንግዝ ኦፍ ዴይ ከ211 እስከ 365 ቀን፣ የሙቀቱ መጠን ከ10 ዲግሪ ሴንቲግሬድ በታች ሲሆን ነው። ኢትዮጵያ ውስጥ ያለው የውርጭ ኮንትሪቢዩሽን 0.98% ይሆናል ማለት ነው። ከዚህ ከሌንግዝ ኦፍ ግሮዊንግ ፔሪድ ጋር በተያያዘ አዝዕርት ተዘርተው የሚደርሱበት ጊዜ ነው። በበረሃ አካባቢ ሰብሎች ቶሎ ይደርሳሉ። በውርጭ አካባቢ ደግሞ የሚያገኙት የሙቀት መጠን አናሳ ስለሆነ ሌንግዝ ኦፍ ግሮዊንግ ፔሪዱ ረዥም ነው የሚሆነው። ውርጭ የሚለውን ስናይ ውርጭ ዞን ኢዝ አን ኤሪያ ሃቪንግ አን አልቲቲዩድ higher than 3200 meter above sea level and the mean annual temperature is less than 10 degree centigrade። ጠቅላላ ስናደርገው ውርጭ ብለን የምንጠራው ከፍታቸው ከ3200 ሜትር በላይ ሲሆንና የሙቀት መጠናቸው ከ10 ዲግሪ ሴንቲግሬድ በታች ከሆነ ይህን ቦታ ውርጭ ብለን እንጠራለን። በብዛት የሚገኙት በተራራማ አካባቢዎች ለምሳሌ በራስ ዳሽን፣ በጉና፣ በመንዜ፣ በሰሜን ሸዋ በሚገኘው መገዘዝ፣ ባቱ፣ ጮቄ፣ አቡነ ዮሴፍ እነዚህ አካባቢዎች በጣም ከፍተኛ ቦታዎች ስለሆኑና የሙቀት መጠናቸው ከ10 ዲግሪ ሴንቲግሬድ በታች ከፍታቸው ደግሞ ከ3200 ሜትር በላይ ስለሆነ ይህን አካባቢ ውርጭ ብለን እንጠራዋለን። ሁለተኛ ደጋ ነው። ደጋ is a zone of highland having relatively higher temperature and lower altitude compared to ውርጭ ዞን። ከውርጭ ዞን ስናነጻጽረው በከፍታም በሙቀት መጠንም ዝቅተኛ ቢሆንም ግን ደጋ ብለን የምንጠራው ከፍተኛ ቦታዎችን ነው። in Ethiopia the Dega zone is long inhabited and had dense human settlement due to reliable rainfall for agriculture and absence of vector-borne diseases such as malaria። ደጋ ብለን የምንጠራው ያው አሁን እንደነገርኳችሁ ነው። በዚህ አካባቢ ከፍተኛ ወይም የተጠጋጋ የህዝብ አሰፋፈር አለ። ይሄ የህዝብ አሰፋፈር እንዲኖር ምክንያት የሆነው ደግሞ በቂ ለእርሻ የሚሆን በቂ ዝናብ በመኖሩና እነዚህ እንደ ማላሪያ የመሰሉ እንደውም አይነት በሽታዎች በዛ ስለማይኖሩ ለኑሮ ምቹ ስለሆነ ከፍተኛ የሆነ የህዝብ አሰፋፈር አለው። ወይና ደጋ ላይ ስንመጣ this zone have warmer temperature and moderate rainfall። ሞቃት ወይም ሙቀት አለው። ከዛ በተጨማሪ ደግሞ መካከለኛ የዝናብ መጠን አለው። የዝናብ መጠኑ ደግሞ ከ1500 እስከ 2000 የኤሊቬሽኑ ደግሞ ከ1500 እስከ 2300 ሜትር አባቭ ሲ ሌቭል ያላቸው ቦታዎች ወይና ደጋ ብለን እንጠራለን። It is the second largest zone covering more than 26% of the land mass of Ethiopia። ኢትዮጵያ ውስጥ ካሉ አግሮ ኢኮሎጂክ ዞኖች 26%ን የሚሸፍንና በቆዳ ስፋት ሁለተኛ የሚሸፍነው ወይና ደጋ ተብሎ ይጠራል። The temperature and rainfall is highly suitable for the majority of crops grown in Ethiopia። ያው እንግዲህ እዚህ አካባቢ ያለው የሙቀት መጠንና የዝናብ መጠን ለክሮፕ ፕሮዳክሽን ወይም አዝዕርትን ለመዝራት ምቹ የሆነ ቦታ ነው። The zone includes most of the agricultural land. This zone includes most of agricultural zone። በዚህ አካባቢ ወይም በወይና ደጋ አካባቢ ለእርሻ ምቹ ስለሆነ አብዛኛው የእርሻ ማሳ በዚህ አካባቢ በብዛት ይገኛል። It has two growing seasons። ሁለት ግሮዊንግ ሲዝን አለው። በበልግና በመኸር ጊዜ ምርት ማምረት ይቻላል እዚህ አካባቢ። ሌላኛው ቆላ ነው። የጂኦግራፊክ ፐሪፌሪስ ኢን ሳውዝ ኢስት ዌስት ኖርዝ ኢስተርን ፓርት አር ሜንሊ ኢን ዲስ ካታጎሪ። ቆላ በብዛት የሚገኘው በደቡብ ምስራቅ ኢትዮጵያ እንዲሁም በምዕራብ ኢትዮጵያ፣ ከዛ በተጨማሪ ደግሞ በሰሜን ምስራቅ ኢትዮጵያ አካባቢ በብዛት የቆላ ባህሪ ያላቸው ቦታዎች አሉ።
It is hottest lowland with altitude ranges from 500 to 1500 meter. በከፍታ ደረጃ ከ500 እስከ 1500 ሜትር ያላቸው ቦታዎች ናቸው። ይሄ ቆላ ብለን የምንጠራው ሚን አኑዋል ሬንፎል ኢዝ ኤራቲክ የተቆራረጠ የዝናብ መጠን የሚያገኝ ወይም የተቆራረጠ ዝናብ ያለው ሆኖ it can be as high as 1500 millimeter in western lowland እንደምታውቁት በዌስተርን በምዕራብ ኢትዮጵያ ያሉ ዝቅተኛ ቦታዎች የዝናብ መጠናቸው እስከ 1500 ሚሊ ሜትር ሊደርስ ይችላል። rainfall is highly variable from year to year በቆላ አካባቢ የዝናቡ ሁኔታ ቫሪያብል ነው፣ ተለዋዋጭ ነው። በሆነ ጊዜ ከፍተኛ ዝናብ ይኖራል፣ በሌላ ጊዜ ደግሞ የዝናቡ መጠን ዝቅተኛ ሊሆን ይችላል። ስለዚህ እንደዛ አይነት ሁኔታ አለ። It is the first largest zone covering more than 52% of the land mass of Ethiopia. በኢትዮጵያ አብዛኛው ቦታ በቆላ ኤሪያ የተሸፈነ ነው። ከኢትዮጵያ የቆዳ ስፋት 52% የሚሸፍን ሲሆን ይህ ዞን ደግሞ አንደኛ ነው ማለት ነው። በረሃ ብለን የምንጠራው ከቆላ በታች የሚገኝ ነው። በረሃ is the hottest arid climate of the desert lowland. በረሃ ነው confined to lowland areas with altitude lower than 500 ሜትር በታች ከፍታ ያላቸው ቦታዎች ናቸው። እነዚህ ደግሞ በደናክል ዲፕሬሽን አካባቢ ያለ ነው። በጣም ዝቅተኛ የሆኑ ቦታዎች ናቸው። አመታዊ የዝናብ መጠናቸው ከ200 ሚሊ ሜትር በታች ከሆነ እነዚህ በረሃ ብለን እንጠራቸዋለን። በዚህ አካባቢ evapotranspiration is always exceed than rainfall ከሚያገኙት የዝናብ መጠን በላይ በዛ አካባቢ የኢቫፖሬሽን እና ትራንስፒሬሽን ከፍተኛ ነው። ኢቫፖሬሽን ማለት ዳይሬክትሊ ከውሃ በትነት መልክ ሲወጣ ነው። ትራንስፒሬሽን ማለት ደግሞ ከእጽዋቶች ኢቫፖሬት የሚያደርገው ነው ማለት ነው። ጅቡቲ majority of Somalia, the coastal areas of Eritrea categorized under ቆላ and በረሃ። በምስራቅ አፍሪካ የሚገኙ ጅቡቲ አብዛኛው የሶማሌ ክፍል እንዲሁም የባህር ጠርዝ የሆነው የኤርትራ ክፍል በቆላና በበረሃ ክልል ውስጥ የሚገኙ ናቸው። This is all about chapter 5 part 2